ይህ የአዲስ 1879 የቸብቸቦ ዝግጅት ነው። በ1960ዎቹና በ1970ዎቹ ይወጡ የነበሩ ሀገራዊ ቸብቸቦች ህዝብን በማንቃት በኩል የሚሰሩት ስራ ትልቅ ነበር። ዛሬም እነዚያ ዘፈኖች መልእክታቸው አስተማሪ በመሆናቸው አንዱን ቸብቸቦ ልንጋብዛችሁ ፈለግን። ሀገሬ ኢትዮጵያ የሻይ ቤት የኬክ ቤት ሆነሽ እንዳትቀሪ አስበውልሻል ትልቅ ኢንዱስትሪ እያሉ ለድገት ተሰልፈዋል ተማሪ አስተማሪ እጅግ ተፈላስፈሽ በልጆችሽ ኩሪ በማለት የሀገር ልጆች የተጫወቱትን ቸብቸቦ ተጋበዙልን። ሀገሬ ኢትዮጵያ የሻይ ቤት የኬክ ቤት ሆነሽ እንዳትቀሪ
ሀገሬ ኢትዮጵያ የሻይ ቤት የኬክ ቤት ወነሽ እንዳትቀሪ አስበውልሻል ትልቅ ኢንዱስትሪ ይሽቸብቸቦ መልክተ ብዙ ነው ትናንት የተዘፈነ ቢሆንም ዛሬም በህብረት ከተሰራ ለውጥ ማምጣት እንደሚቻል የሚናገር ነው ስለሆነም ያገር ልጆች ባንድነት በህብረት ለውጥ ለማምጣት ሀገራችን ከፍ ለማድረግ እንስራ እንለወጥ ይህንንም ማመቻጣ ነው እየሰራን እየለፋን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትሹ መልካሙን የሚያዙ። አዲስ 1879